የጉራጌ ዞን ምክር ቤት ጉባኤም በንግግር የከፈቱት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ሀርሽያ አህመድ ናቸው። በንግግራቸውም ሀገሪቱ በርካታ ፈተናዎች ገጥመዋት ስትጋፈጥ መቆየቷን አውስተው ጊዜያዊ እንቅፋቶችን ፈጥኖ በማለፍ ሀገራዊ ድሎችን በማስመዝገብ ላይ መሆኗን ጠቁመዋል። የዞናችን ምክር ቤት ወቅታዊ ነባራዊ ሁኔታው በመረዳት የሀገራዊ አንድነት በማስቀደም የዞናችን ሕዝብ ለየትኛውም ጥቃት ሰለባ እንዳይሆን በትዕግስት ከመንግስት ጎን በመቆም የሰላም ተምሳሌትና ለስራ ታታሪ የሆነው ጀግናው የዞናችን ሕዝብ የትኛውም ተልዕኮ ዞናችን ከክልሉ ግንባር ቀደም ሆኖ ሲፈጽም ቆይቷል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ለጉባኤው ታዳሚዎች የ2014 ዓ.ም የስድስት ወራት የዕቅድ አፈጻጸም ሪፖርት አቅርበዋል። በዚህም በዞኑ በበልግ ዋና ዋና ሰብሎች 70,000 ሄክታር የሚጠጋ መሬት ለማልማት ታቅዶ 95% የሚሆነው ተግባራዊ መደረጉን አውስተዋል። በበጋ መስኖ የስንዴ ልማት አበረታች እንቅስቃሴ መደረጉን ያወሱት አቶ መሐመድ በዘርፉ ሴቶችና ወጣቶች ተጠቃሚ ማድረግ መቻሉን ጠቁመዋል። የማህበረሰቡን የንጹህ መጠጥ ውሃ ፍላጎት ለማሟላት እየተሰራ እንደሚገኝ የገለጹት ኃላፊው በወልቂጤ ከተማ የሚስተዋለውን የንጹህ መጠጥ ውሃ ችግር ለመፍታትም 2 የውሃ ተቋማት በመገንባት ላይ መሆናቸውን በሪፖርታቸው አስገንዝበዋል። የዞኑን የንጹህ መጠጥ ውሃ ለማሳደግ 12 የእጅ ፓምፕ የተገጠመለት የእጅ ጉድጓድ ቁፋሮና ግንባታ ለማከናወን ታቅዶ 10 በመስቃን 4 በምስራቅ መስቃን 6 ማከናወን ተችሏል። 15 መለስተኛ ጥልቅ ጉድጓድ ጥልቅ የውሃ ጉድጓድ ቁፋሮና ግንባታ ለማከናወን አቅደን በተፈጠረው ምቹ ሁኔታ ማለትም አዲስ በገቡ ተራድኦ ድርጅቶችና በሌሎችም ድጋፍ 30 ያከናወን ሲሆን ይህም ከቅድ በላይ ማሳካት ችለናል። ሌላው የወልቂጤ ከተማ ማሻሻያ ፕሮጀክት ነው። ይህም አንዱ በክልሉ ጥናትና ዲዛይን እየተሰራ ያለው በዘላቂነት ችግሩ ለመፍታት የጥናትና ዲዛይን ስራ እየተከናወነ ሲሆን በጊዜያዊነት ደግሞ በከተማው በዞኑ መንግስት ድጋፍ የተጀመሩ የግንባታ ፕሮጀክቶችን ለማጠናቀቅ የተለያዩ ጨረታዎችን በማውጣት ወደ ስራ የተገባበት ሁኔታ ጥሩ ተብሎ የሚወሰድ ነው። በዞኑ የዘመናዊ እርሻ ግብዓት ከማቅረብ አንጻር ክፍተት አለ። በብሔራዊ ፈተና የሚያልፉ ተማሪዎች አሃዝ ዞኑን የሚመጥን አይደለም። እየተገነባ የሚገኘው አዳሪ ትምህርት ቤት ግንባታ ተጓቷል የሚሉና በርካታ ሀሳቦች ከተሳታፊዎች የተነሱ ሲሆን በባለድርሻ አካላትም ምላሽና ማብራሪያ ተሰጥቷል። የገነባው መከላከያ ሰራዊት ኢትዮጵያን የሚመስል መከላከያ ሰራዊት መገንባት ስላለበት ሰሞኑ ስታዩት እንደነበረው በርካታ ጀነራሎች ሲመረቁ ነበር። ይሄ ጀነራል እንግዲህ ከተራ ወታደር ጀምሮ ነው ጀነራል የሚኮነው እና ስለዚህ በዞኑ ያሉ ብሔረሰቦች በመከላከያ ሰራዊት ያላቸው ተዋጽኦ ጠብቆ እንዲሄድ በሶስቱም ብሔረሰቦች ላይ ምልመላው በዚህ ደረጃ በደንብ ታቅዶ ተሰርቷል ወይ? ከሌላው ጊዜ በተሻለ በወረዳዎቻችን የእኛ ማህበረሰብ ተወላጅ የሆኑ ሰዎች እንደፊት ለኮታ ለምን የምናደርገው የነበረ በጣም በተሻለ በክልሉ ልዩ ኃይል ውስጥም በመከላከያ ውስጥም እንዲሳተፉ አድርገናል። ይሄ በጣም የተሻለ የሚባል በአራት ዓመት በአምስት ዓመት የማይሳካው በሀገራችን በተቃጣው ጦርነት መነሻ ብዙ ወጣቶች ወደ መከላከያ ሰራዊት ለመግባት ያሳዩት ጥሩ ነገር ነው። ከውሃና መስኖ ማዕድን ጋር ሪፖርቱ ላይ ስላላየው በእርግጥ ዓመታዊ ሪፖርት ሊሆን ይችላል። አሁን የውሃ ሽፋናችን ስንት ፐርሰንት ነው? ከዞኑ የንጹህ መጠጥ አቅርቦት ሽፋን አንጻር አሁን ምን ደረጃ ላይ ነው ያለ ነው ተብሎ የተነሳው በገጠር 39% ነው፣ በአማካኝ በከተማ 68% ነው። በአማካኝ የዞኑ ሽፋን 48% ነው። የዞኑ መንግስት የሚሆን ይኸው ምክር ቤት በጀት አድርጎ የአዳሪ ትምህርት ቤት ግንባታ መጀመሩ ይታወቃል። ኦልሞስት በውሉ 730 የስራ ቀናት ውል የተገባበት ነው። ፊዚካል ስራው አሁን ላይ 73% ላይ ይገኛል። የበጀት አፈጻጸሙ ደግሞ 34% ላይ ይገኛል።